ሰላም ይህ አቢሲኒያ ኤዱኬሽን ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ዛሬ ቻፕተር 5 ኢኮኖሚክስ ፓርት 2 ይዘንላችሁ ቀርበናል። ፈርስት ምን እናያለን? ሞኖፖሊ ማርኬት። ዚስ ኢዝ ዘ ኦፖዚት ኦፍ ዘ ኤንድ ኦፍ ስፔክትረም ኦፍ ዘ ማርኬት ስትራክቸር። እንግዲህ ዘ ኤንድ ኦፍ ዘ ኦፖዚት ኦፍ ስፔክትረም ኦፍ ማርኬት ስትራክቸር ማለት ይሄ የፒውር ኮምፒቲቲቭ ማርኬት ኦፖዚት ነው፣ ተቃራኒ ነው ነው የሚለን። ፒውር ሞኖፖሊ ኤግዚስት ዌን ዘ ሲንግል ፊርም ኢዝ ኦንሊ ፕሮዲውሲንግ ኤ ፕሮዳክት ፎር ዊች ዜር ኢዝ ኖ ክሎዝ ሳብስቲቱሽን። እንግዲህ የሲንግል ፊርም ክሎዝ ሳብስቲቱሽን የሌለውን ፕሮዳክት ብድር ፕሮዲውስ ሲያደርግ ነው ሞኖፖሊ ፒውር ሞኖፖሊ ማርኬት ኤግዚስት የሚያደርገው ይለናል። ዘ ሜን ካራክተሪስቲክስ ኦፍ ዚስ ማርኬት ስትራክቸር ኢዝ ኢንክሉድ ይልና ዘንድ አስቀምጦልናል። ካራክተሪስቲክስ ኦፍ ፒውር ሞኖፖሊ ማለት ነው። ሲንግል ሴለር ነው። በፒውር ሞኖፖሊ ጊዜ ያለው ሴለር ሲንግል ነው። ኤ ፒውር ኦር አብሶሉትሊ ሞኖፖሊ ኢዝ ዋን ፊርም ኦር ዋን ኦፍ ኢንዱስትሪ አት ኤ ሲንግል ፊርም ኦንሊ ፕሮዲውስ ኤ ስፔሲፊክ ፕሮዳክት ሶል ሳፕላየር ኦፍ ዘ ፕሮዳክት ኤ ፊርም ኢን ዘ ኢንዱስትሪ አር ሲኖኒምስ ይላል። ምንድን ነው በዚህ በሲንግል ሴለር የሚያሳየን? ፒውር ኦር አብሶሉትሊ ሞኖፖሊ ኢዝ ዋን ፊርም ኢንዱስትሪ ያለው አንድ ኢንዱስትሪ ወይም አንድ ፊርም ነው የሚለን። ኤ ሲንግል ፊርም ኦንሊ ፕሮዲውስ ስፔሲፊክ ፕሮዳክት ኦር ሶል ሳፕላየር ኦፍ ዘ ፕሮዳክት ለፕሮዳክተሩ ብቸኛ አቅራቢ ሶል ፕሮዳክት የዛ ፕሮዳክት ብቸኛ አቅራቢ ነው የሚለን ያ ፊርም። ዘ ፊርም እና ኢንዱስትሪ በዚህ ጊዜ ሲኖኒምስ ናቸው ነው የሚለን። ኖ ክሎዝ ሳብስቲቱሽን ዘ ሞኖፖሊ ኦፍ ዘ ፕሮዳክት ኢዝ ዩኒክ ዜር አር ኖ ክሎዝ ኦር ጉድስ ኦር ክሎዝ ሳብስቲቱት ለነዛ ጉዶች ኖ ክሎዝ ሳብስቲቱሽን ክሎዝ ሳብስቲቱት የላቸውም። እነዛን ጉዶች በምንም ነገር ልንተካቸው አንችልም። ለምሳሌ ውሃ፣ የውሃ ልማት፣ እነዚህ መብራት ኃይል፣ የተለያዩ የአየር የአውሮፕላን መንገድ እንደዚህ ያሉ እነዛን ምንድን ይላቸዋል? ሞኖፖሊ ማርኬት የምንላቸው ማለት ነው። ፎር ዘ ባየር ኦፍ ቪው ፖይንት ዜር ኢዝ ኖ ሪዝን ቱ ኦልተርኔቲቭስ በባየር ኦፍ ቪው ፖይንት ስናየው ዜር ኢዝ ኖ ሪዝኔብል ኦልተርኔቲቭ ሪዝኔብል የሆነ ኦልተርኔቲቭ አማራጭ የለንም ማለት ነው። በምንም ነገር አሁን የመብራት ኃይልን በምንም ነገር ልንተካው አንችልም። ውሃን፣ የስልክ አገልግሎትን ልክ እንደዚህ ያሉትን ማለት ነው። ፕራይስ ቴከር ማለት ደግሞ ፕራይስ ሜከር ማለት ደግሞ ዘ ኢንዲቪጁዋል ኦፍ ዘ ፊርም ኮንሲደርድ ኮንትሮል ኦቨር ዘ ፕራይስ ቢኮዝ ዘይ አር ሪስፖንሲብል ፎር ዜር ኮንትሮል ዘ ቶታል ኳንቲቲ ሳፕላይድ። ምንድን ነው በዚህ ወቅት በሞኖፖሊ ማርኬት ጊዜ ፕራይስ ሜከር ናቸው። ፕራይስ ቴከር ሳይሆኑ ፕራይስ ሜከር ናቸው። ፕራይስ ሜክ ማድረግ ፕራይስ እነሱ ናቸው የሚወስኑልን። ምክንያቱም ያችን እቃ እነሱ ብቻ ስለሚያመርቱት ከየትም ከሌላ ቦታ ልናገኘው ስለማንችል ፕራይሱን ይቆጣጠሩታል ማለት ነው። ኮምፎርቴብል ዊዝን ዩዥዋል downward sloping of the demand curve the product the monopolistic can be changed produce the price by changing the quantity of the product are supplied። ምንድነው ኳንቲቲ ኦፍ ሳፕላይድ የሚያደርገውን ፕሮዳክት በመቀነስ በመጨመር ፕራይሱን ኮንትሮል ማድረግ ይችላል ማለት ነው። ፕራይሱን ኮንትሮል ማድረግ ይችላል። በአራተኛው ሀሳብሽን ምንድነው? ብሎክ ቱ ኢንተሪ ነው። ኤ ፒውር ሞኖፖሊስቲክ ሃቢ ኖ ኢሚዲየትሊ ኮምፒቴተርስ ቢኮዝ ዘይ አር ባሪየርስ። ምንድነው ኮምፒታተሮች ወይም ተቀናቃኞች ወይም የሌላ ፍርሞች ወደዚህ ወደ ሞኖፖሊ ኢንዱስትሪ ለመግባት በጣም ትልቅ ባሪየር ነው የሚለን። ዊች ኪፕ ፖቴንሻል ኮምፒታተርስ ፍሮም ዜር ኢንተሪንግ ኢን ዘ ኢንዱስትሪ ዘ ባሪየር ሜይ ኢኮኖሚካሊ ሌጋሊ ቴክኖሎጂካሊ አንደር ዘ ኮንዲሽን ኦፍ ሞኖፖሊ ኢንታየር ቶታል ብሎክድ። ምንድነው ሞኖፖሊ ዘ ኢንታየር ቶታል ብሎክድ ያደረገው በሌጋሊ ሊሆን ይችላል፣ በኢኮኖሚክ ሊሆን ይችላል፣ በቴክኖሎጂካሊ ባሪየሮች አሉ ነው የሚለን ወደ ፊርሙ ወደ ኢንዱስትሪው ለመቀላቀል ማለት ነው። ኢንዱስትሪው ለመቀላቀል ሶርስ ኦፍ ሞኖፖሊ ይለናል። ሞኖፖሊ እንዲሆን ሶርሱ ምንጩ የሆነው ምንድነው ለሚስል ስንል ዘ ኢመርጂንግ ኤንድ ሰርቫይቭ ኦፍ ሞኖፖሊ አትሪቢዩት ፋክተርስ ዛት ፕሪቨንት ኢንተሪ ኦፍ አዘር ፊርምስ ኢን ዘ ኢንዱስትሪ። እንግዲህ ሌሎች ፊርሞች ወደ ኢንዱስትሪው እንዳይንቀላቀሉ ፕሪቨንት መደረጉ ለሶርስ ኦፍ ሞኖፖሊ ዋናው ሶርስ ሆኖታል ማለት ነው። ዘ ባሪየር ቱ ኢንተሪ ዜርፎር ዘ ሶርስ ኦፍ ሞኖፖሊ ፓወር። እንግዲህ ባሪየር ቱ ኢንተሪ መሆናቸው ለሶርስ ኦፍ ሞኖፖሊ ለፓወሩን ሞኖፖሊ አድርጎ እንዲቆጣጠር ረድቶታል። ዘ ሜጀር ሶርስ ኦፍ ባሪየር ቱ ኢንተሪ የምንላቸው ዘንዳ አስቀምጦልናል።
ሌጋል ሪስትሪክሽን መኖሩ ሰም ሞኖፖሊ አር ክሬትድ ባይ ዘ ሎው ኦፍ ፓብሊክ ኢንተረስት። እንግዲህ ሰም ሞኖፖሊ በሎው ኦፍ ፓብሊክ ኢንተረስት የሚፈጠሩ ናቸው ነው የሚለን ይሄ ሌጋል ሪስትሪክሽን የሚያሳየን። ሰች ሞኖፖሊ ሜይ ቢ ክሬትድ ኢን ቦዝ ፓብሊክ ኤንድ ፕራይቬት ሴክተር፣ በፓብሊክ እና በፕራይቬት ሴክተር ክሬትድ ሊደረጉ ይችላሉ። ሞስት ኦፍ ስቴት ዛት ሞኖፖሊ ኢን ዘ ፓብሊክ ዩቲሊቲ ሴክተር ኢንክሉድ ሶሻል ፖስት ሰርቪስ፣ ቴሌግራም፣ ቴሌፎን ሰርቪስ፣ ራዲዮ ቴሌቪዥን ሰርቪስ፣ ጀነሬሽን ዲስትሪቢዩሽን ኦፍ ኤሌክትሪሲቲ፣ ሬልዌይ፣ ኤርላይን ኤንድ ፐብሊክ ሞኖፖሊስ አር ፓብሊክ ሞኖፖሊ። እንግዲህ ፓብሊክ ሞኖፖሊ አድርጎ በሌጋል ሪስትሪክሽን የተቆጣጠራቸው እንደ ውሃ፣ እንደ መብራት፣ እንደ የባቡር መንገድ ምናምን ያሉ ከሆኑ እነዛ ምን እንላቸዋለን? ፓብሊክ ሞኖፖሊ። ስለዚህ አንደኛው ባሪየር ቱ ኢንተሪ ወይም ለሞኖፖሊ ሶርስ የሆነው ምንድነው? ሌጋል ሪስትሪክሽን ነው ማለት ነው። ሌጋል ሪስትሪክሽን ነው። ሁለተኛው ምንድነው? ኮንትሮል ኦቨር ዘ ኪ ሮ ማቴሪያል ሰም ፊርምስ አር አኳየር ቱ ሞኖፖሊ ፓወር ፎር ዜር ትራዲሽናል ኮንትሮል ኦቨር ሰርቴን ሶርስስ ዘ ኪ ሮ ማቴሪያል ዛት ካን ኢኒሺያሊ ፎር ፕሮዳክሽን ኢሴንሻል ፎር ፕሮዳክሽን ቱ ሰርቴን ጉድስ። ምንድነው እንግዲህ ይሄ ኮንትሮል ኦቨር ዘ ኪ ሮ ማቴሪያል የሚያሳየን ሰም ፊርሞች ያንን ፕሮዳክት ለማምረት ምንድነው ያንን ፕሮዳክት ለማምረት የሚያስፈልገንን ሮ ማቴሪያል ወይም ጥሬ እቃውን ሙሉ ለሙሉ ተቆጣጥረው ከያዙብን እኛ ጥሬ እቃ ማግኘት ካልቻልን ምርት ማምረት ስለማንችል ወደ ኢንዱስትሪው መግባት አንችልም ማለት ነው። ምክንያቱም ጥሬ እቃውን ያንን ምርት የሚመረትበትን ጥሬ እቃ ተቆጣጥረው ስለያዙት ማለት ነው። ፎር ኤግዛምፕል ይለናል አልሙኒየም ካምፓኒ ኦፍ አሜሪካ ሃድ ቢ ሞኖፖላይዝድ ዘ አልሙኒየም ኢንዱስትሪ ቢኮዝ ኢት አኳየር ኮንትሮል ኦልሞስት ኦል ሶርስ ኦፍ ባግጄት ሳፕላይ ሰች ሞኖፖሊ አር ኦፍን ኮልድ ሮ ማቴሪያል ሞኖፖሊ ይባላል። ምንድነው? በአሜሪካ የሚገኘው አልሙኒየም ካምፓኒ ሞቢላይዝድ አድርጎ የአልሙኒየም ኢንዱስትሪውን ተቆጣጥሮታል። ሞቢላይዝድ አድርጎ አልሙኒየም ኢንዱስትሪውን ለብቻው የተቆጣጠረው ምክንያቱ ምንድነው? ይሄ አልሙኒየም ለማምረት የሚያስፈልገን በጊዜም ሳፕላይ ሙሉ ለሙሉ ስለተቆጣጠረው ማለት ነው። እንደዚህ አይነት ሞኖፖሊ ምን ይባላል ለሚለን? ሮ ማቴሪያል ሞኖፖሊ ይባላል ለሚለን ሮ ማቴሪያል ሞኖፖሊ ይባላል። ሶስተኛው ምንድነው? ኢፊሸንሲ ኤ ፕራይመሪ ኤንድ ኤ ቴክኒክ ሪዝኒንግ ፎር ግሮዊንግ ኦፍ ዘ ሞኖፖሊ ኢን ዘ ኢኮኖሚክ ስኬል ዘ ሞስት ኢፊሽንት ፕላንት ፕሮባብሊ ላርጅ ሳይዝ ፊርምስ ዊች ፕሮዲውስ አት ሚኒመም ኮስት አት ኤስቲሜቲንግ ኮምፒታተር ባይ ዳውን ዘ ፕራይስ ፎር ዘ ሾርት ፔሪድ ኤንድ ኪውክ ሞኖፖሊ ፓወር ሞኖፖሊስትስ ክሬትድ ስሩ ኤፊሽንት አር ናውን አዝ ናቹራል ሞኖፖሊ። እንግዲህ ምንድነው የሚለን? እነዚህ በኤፊሽንሲ ማለት በአፈጻጸማችን ከኮምፒውተራችን የተሻለ ሆነን መገኘት የተሻለ አምናመርትና ፕራይሳችንን ዝቅ አድርገን ተቀናቃኛችንን እንዲከስር በማድረግ ከገበያው እንዲወጣ ማድረግ ያ አይነት ሞኖፖሊ ምን ይባላል ነው የሚለን? ናቹራል ሞኖፖሊ ይባላል ነው የሚለን። ናቹራል ሞኖፖሊ ይባላል ነው የሚለን። ቀጣይ አራተኛው ለሞኖፖሊ ዋስትና የሚሆነን ወይም ለሞኖፖሊ ሶርስ የሆነው ምንድነው? ፓተንት ራይት የምንለው ማለት ነው። ፓተንት ራይት ዘ ራይት አር ጋራንትድ ባይ ዘ ገቨርንመንት ዘ ፊርም ፕሮዲውስ ኮሞዲቲ ኢን ስፔሲፊክ ኳንቲቲ ኤንድ ካራክተር ኦር ቱ ዩዝ ስፔሲፊክ ራይት ቱ ፕሮዲውስ ስፔሲፊክ ኮሞዲቲ ቱ ስፔሲፊክ ቴክኒክ ኦፍ ፕሮዳክሽን። ምንድነው? በስፔሲፊክ ቴክኒክ ኦፍ ፕሮዳክሽን ስፔሲፊክ ኮሞዲቲን እንዲያመርቱ ገቨርንመንት ጋራንትር ሲያደርጋቸው ለእነሱ ብቻ ዋስትና ሲሰጣቸው ምን ይባላል? ፓተንት ራይት ይባላል ማለት ነው። ሰች ሞኖፖሊ ኢዝ ኮልድ ፓተንት ሞኖፖሊ ብለን እንጠራዋለን ነው የሚለን። ፓተንት ሞኖፖሊ ብለን እንጠራዋለን። እዚህ ጋር ምን እናያለን ደግሞ ቀጣይ እዚህ ሞኖፖሊስቲክ ኮምፒቲቲቭ ማርኬት ዚስ ማርኬት ሞዴል ካን ቢ ዲፋይንድ ዘ ማርኬት ኦርጋናይዝድ ኢን ዊች ዜር አር ሪሌቲቭሊ መኒ ፊርምስ ሴሊንግ ዲፈረንት ፕሮዳክትስ። ምንድነው? በዚህ በሞኖፖሊስቲክ ኮምፒቲቲቭ ማርኬት ጊዜ ዘ ማርኬት ሞዴል ካን ቢ ዲፋይንድ አዝ ማርኬት ኦርጋናይዝድ ዊች ሪሌቲቭሊ መኒ ፊርምስ ሴሊንግ ዲፈረንት ፕሮዳክት። ብዙ መኒ ሴለር እና ዲፈረንት ፕሮዳክት የሚሸጡ መኒ ሴለር ያለበት ነው የሚለን ይሄ ሞኖፖሊስቲክ ኮምፒቲቲቭ ማርኬት። ኢት ኢዝ ብሌንድ ኮምፒቲሽን ኤንድ ሞኖፖሊ የኮምፒቲሽን እና የሞኖፖሊ ማርኬት ቅልቅል ነው የሚለን ይሄ ሞኖፖሊስቲክ ኮምፒቲቲቭ ማርኬት። ዜር ኮምፒቲቲቭ ኤለመንት አራይዝ ፍሮም ኤግዚስቲንግ ኦፍ ላርጅ ናምበር ኦፍ ፊርም ኤንድ ኖ ባሪየር ቱ ኢንተሪ ኦር ኤግዚስት። እንግዲህ ይሄ
ኮምፒቴቲቭ ኤለመንቱ ኤግዚስት ያደረገው ከኮምፒቴቲቭ ኤለመንት የወሰደው ወይም ኤግዚስታንስ ኦፍ ኮምፒቴቲቭ ኤለመንት ላርጅ ናምበር ኦፍ ፊርም ኤንድ ኖ ባሪየር ኢንተሪ መኖሩ ነው የሚለን። ዘ ሞኖፖሊ ኤለመንት ደግሞ የያዘው ደግሞ ዲፈረንሺየብል ፕሮዳክት መሆኑ ሲሚላር በት ኖት አይደንቲካል መሆናቸው ከሞኖፖሊስቲክ የወሰደው ካራክተሪስቲክስ ነው ማለት ነው። ኤ ሴለር ኦፍ ዲፈረንት ፕሮዳክት ኢዝ ሊሚትድ ሞኖፖሊ ፓወር ኦቨር ዘ ኮንሱመር ሁ ፕሪፌር ዘ ፕሮዳክት ቱ አዘርስ ሂዝ ፕሮዳክት ቱ አዘርስ ምንድነው? እንግዲህ ፕሮዲስ ሞኖፖሊያችን በዚህ ወቅት በሞኖፖሊስቲክ ኮምፒቴቲቭ ጊዜ ሊሚትድ ነው። ምክንያቱም ኮንሱመራችን ፕሪፈር አድርጎ የኛን ፕሮዳክት ከሌላው ፕሮዳክት ከመረጠ በኋላ ነው ሞኖፖሊ ልናገኝ የምንችለው ማለት ነው። ሂዝ ሞኖፖሊ ኢዝ ሊሚትድ ቢኮዝ ዲፈረንት ቢትዊን ዘ ፕሮዳክት ኤንድ አዘር ስሞል ኢናፍ ዘይ አር ክሎዝ ሳብስቲቱት ፎር ዋን አናዘር ክሎዝ ሳብስቲቱት ከሆኑት ዋን አናዘር ከነዛ ኮንሱመራችን ፕሮዳክት ዲፈረንሺየትድ አድርጎ ስለሆነ ሞኖፖሊ ፓወራችን ሊሚትድ የሆነ ሞኖፖሊ ፓወር ነው ያለን በሞኖፖሊስቲክ ኮምፒቴቲቭ ማርኬት ጊዜ ማለት ነው። እንግዲህ ማርኬት ካራክተሪስቲክሱ ምንድነው? ፈርስት ዲፈረንት ፕሮዳክት ነው። ዘ ፕሮዳክት ኤንድ ዘ ሳፕላይ ሜይ ሴል ኢን ዘ ማርኬት ኢዝ ሲሚላር በት ኖት አይደንቲካል ኢን ዘ አይ ኦፍ ዘ ባየርስ ምንድነው? በመኒ ሴለር ማርኬት ኢዝ ሲሚላር እንግዲህ ማርኬት ላይ ያሉት ፕሮዳክቶች ሲሚላር ናቸው ግን በአይደንቲካል አይደሉም በገዢዎች እይታ ነው የሚለን። ዜር ኢዝ ቫሪ ኢን ሰም ፕሮዳክትስ ዘ ዲፈረንሺዬሽን ኩድ ቢ ስቴይ ኤንድ ብራንድ ኔም ስታይል ብራንድ ኔም ኢን ኳሊቲ ኦር አዘርስ ዲፈረንሳቸው በኳሊቲ በስታይል በኔም እና ሌሎችም ዲፈረንስ ሊኖራቸው ይችላል ነው የሚለን። ዲፈረንሲዬሽን ኦፍ ዘ ፕሮዳክት ሹድ ቢ ሪል ኤንድ ኳሊቲ ኦር ዲፈረንሲት ኢን ፓኬጅ በፓኬጅ በኳሊቲ እና በተለያየ ነገር ዲፈረንሲዬሽን ሊኖራቸው ይችላል ነው የሚለን። መኒ ሴለር ኤንድ ባየር ያሉት ሴለሮች ደግሞ መኒና መኒ ሴለር ኤንድ ባየር አለ ማለት ነው። ዜር አር መኒ ሴለርስ ኤንድ ባየርስ ኢን ዘ ፕሮዳክት በት ዜር ናምበር ኢዝ ኖ ላርጀር ዛን ዘ ፐርፌክትሊ ኮምፒቴቲቭ ማርኬት ከፐርፌክትሊ ኮምፒቴቲቭ ማርኬት ግን አይበልጥም ነው የሚለን። በማርኬቱ ላይ በሞኖፖሊስቲክ ኮምፒቴቲቭ ማርኬት ጊዜ ያለው ገዢ መኒ ሴለር ኤንድ ባየር አለ ግን ከፐርፌክትሊ ኮምፒቴቲቭ ማርኬት አይበልጥም ነው የሚለን። ኢዚ ቱ ኢንተር ኤንድ ኤግዚስት ላይክ ፐርፌክትሊ ኮምፒቴቲቭ ማርኬት ዜር ኢዝ ኖ ባሪየር ኦን ዘ ኒው ፊርም ዊሊንግ ኤንድ ኤብል ቱ ፕሮዲስ ኒው ሳፕላይ ኦፍ ፕሮዳክት ኢን ዘ ማርኬት አዲስ ፊርም ወደ ማርኬቱ ገብቶ ለማምረት ሳፕላይ ለማቅረብ ምንም ችግር የለም ኤግዚስት ለመሆን ባሪየር የለውም ነው የሚለን። ኦን ዘ አዘር ሃንድ ኢፍ ኤኒ ፊርም ቢሊቭ ቱ ዛት ኖ ወረዝ ቱ ሴይ ኢን ዘ ቢዝነስ ኢት ኢዝ ሜይ ቢ ኤግዚስት ምንድነው? ደግሞ ፊርሞች ደግሞ ለመውጣት ከፈለጉ ከዚህ ኢንዱስትሪ ውስጥ በቀላሉ ኤግዚስት ማድረግ ይችላሉ መውጣት ይችላሉ ነው የሚለን። ዘ ኤግዚስታንስ ኦፍ ነን ፕራይስ ኮምፒቴሽን ኮምፒቴሽኑ ምንድነው ነው የሚለን? ነን ፕራይስ ኮምፒቴሽን ነው ያለው በሞኖፖሊስቲክ ኮምፒቴቲቭ ማርኬት ጊዜ። ኢኮኖሚክ ሪቫይቫል ቴክን ዜር ፍሮም ነን ፕራይስ ኮምፒቴሽን ኢን ዘ ተርም ኦፍ ዘ ፕሮዳክት ኳንቲቲ አድቨርታይዝመንት ብራንድ ኔም ሰርቪስ ቱ ዘ ከስተመርስ ምንድነው? በፕራይስ ኮምፒቴት አያደርጉም ራዘር እነሱ ኮምፒቴት የሚያደርጉ በፕሮዳክታቸውን በኳሊቲ በአድቨርታይዝመንት በብራንድ ኔም በሚሰጡት ለከስተመሩ በሚሰጡት ሰርቪስ እና በተለያዩ ነገሮች ነው እንጂ በፕራይስ ኮምፒቴት አያደርጉም ነው የሚለን። ኤ ፊርም ስፔንድ መኒ ኢን አድቨርታይዝመንት ቱ ሪች ዘ ኮንሱመር አባውት ሪላቲቭ ዩኒክ ካራክተሪስቲክስ ኦፍ ዘ ፕሮዳክት ኤንድ ጌት ዘ ባየር ኤንድ ዲቨሎፕ ዘ ብራንድ ሎያሊቲ ምንድነው? የብራንድ ሎያሊቲያቸውን ማሳደግ እና ለኮንሱመሮች ከሌሎች ፊርሞች የሚለዩበትን ዲስቲንጉሽ የሚያደርጋቸውን ካራክተሪስቲክስ በአድቨርታይዝመንት ማሳወቅ ነው እንጂ በፕራይስ ኮምፒቴት አያደርጉም ነው የሚለን። ሜኒ ሪቴለር ትሬድ አክቲቪቲ ሰች ዛት ክሎዝ ሹዝ ሾፕ ታይፕ ኦፍ ማርኬት ስትራክቸር እንግዲህ እንደዚህ ጫማ ልብስ ምናምን የሚሸጡ ታይፕ ኦፍ ማርኬት ስትራክቸር ከዚህ ከሞኖፖሊስቲክ ማርኬት ስትራክቸር ውስጥ ይመደባሉ ነው የሚለን። ቀጣይ የመጨረሻው ማርኬት ስትራክቸር ምንድነው? ኦሊጎፖሊ ማርኬት ስትራክቸር ነው ማለት ነው። የዚህ ካራክተሪስቲክሱ የዚህ ፊርም ፊው ዶሚናንት ፊርምስ ያሉት ፊርሞች ፊው ዶሚናንት ፊርምስ ናቸው። ዘ ፊርም ዜር አር ፊው ፊርምስ ኦልዞ ኤግዛክት ናምበር ኦፍ ዘ ፊርም ኢዝ አንዲፋይንድ
ምንድነው የኤግዛክት ናምበር ኦፍ ፊርሞች አንዲፋይንድ ናቸው፣ ግን ፊው ፊርምስ አሉ በኦሊጎፖሊ ማርኬት ጊዜ ነው የሚለው። ኢች ፊርምስ ፕሮዲስ ሲግኒፊካንት ፕሮፖርሽን ኦፍ ዘ አውትፑት። እነ እያንዳንዳቸው ፊርሞች የሚያመርቱት ሲግኒፊካንት የሆነ ፕሮፖርሽን ኦፍ አውትፑት ያመርታሉ ነው የሚለን። ኢንዲፔንዳንሲ አለ በኦሊጎፖሊ ማርኬት ጊዜ። ሲንስ ዘ ፊርም ሶልድ ሲግኒፊካንት ሼር ኦፍ ቶታል አውትፑት ኢን ዘ ኢንዱስትሪ ኢች ፊርም ኢዝ አፌክትድ ባይ ዘ ፕራይስ ዘ አውትፑት ዲሲሽን ኦፍ ዘ ሪቫይቫል። ምንድነው ኢንዲፔንዳንስ የሚያሳየው? አንዱ ፊርም በሚያደርገው የፕራይስ እና የአውትፑት ዲሲሽን ለሪቫይቫሩ ምንድነው ለሌላኛው ፊርም አፌክት አለው ነው የሚለው። ዜርፎር ዲስቲንጉሽ ካራክተሪስቲክስ ኦፍ ኦሊጎፖሊ ኢንዲፔንዳንስ አሞንግ ዘ ፊርም። ስለዚህ ይሄ ዲስቲንጉሽ የምናደርግበት ካራክተሪስቲክስ ኦሊጎፖሊ ማርኬት ኢንዲፔንዳንስ ኦፍ ዘ ፊርም አሞንግ ዘ ፊርም አንድ ዲስቲንጉሽ ከሌሎች ማርኬቶች የሚያደርገው ነው የሚለን። ኢንተሪ ባሪየር ዜር አር መኒ ኮንሲደርድ ኦብስታክል ቱ ሂንደር ኒው ፍሮም ፕሮዲውሲንግ ሳፕላይንግ ፕሮዳክት። ምንድነው ኢንተሪቱ ባሪየር አለ በኦሊጎፖሊ ማርኬት ጊዜ። ምክንያቱም የታሰቡ ኦብስታክል የሆኑ የሚታወቁ ሂንደር ለመግባት ወደ ማርኬቱ ኦብስታክል አለ ነው። ዘ ባሪየር ሜይ አር ኢንክሉዲንግ ኢኮኖሚክ ስኬል ሌጋል ኤንድ ኮንትሮል ስትራቴጂክ ኦፍ ኢንፑት። ኮንትሮል ስትራቴጂክ ኦፍ ኢንፑት ሌጋል ኤንድ ኢኮኖሚክ ስኬል ባሪየር ሊሆኑ ይችላሉ ማለት ነው፣ ወደ ማርኬቱ ለመግባት ማለት ነው። ፕሮዳክት ሜይ ቢ ሆሞጂኒየስ ኦር ዲፈረንት። የሚያመርቷቸው ፕሮዳክቶች ሆሞጂኒየስ ሊሆኑ ይችላሉ፣ ዲፈረንትም ሊሆኑ ይችላሉ ነው የሚለው። ኢፍ ዘ ፕሮዳክት ኢዝ ሆሞጂኒየስ ዊ ሴይ ዛት ሃቭ ፒውር ኦሊጎፖሊ። ፕሮዳክቶች ዲፈረንት ከሆኑ ማርኬታችንን ምን ማለት እንችላለን? ፒውር ኦሊጎፖሊ ማርኬት ማለት እንችላለን ነው የሚለን። ኢፍ ዘ ፕሮዳክት ኢዝ ዲፈረንት፣ ፕሮዳክቶቻችን ደግሞ ዲፈረንት ከሆኑ የሚያመርቱ ፕሮዳክት ዲፈረንት ከሆነ ኢት ዊል ቢ ዲፈረንትድ ኦሊጎፖሊ። ኦሊጎፖሊው ምን ብለን እንጠራዋለን ነው የሚለን? ዲፈረንትድ ኦሊጎፖሊ ብለን እንጠራዋለን። ላክ ኦፍ ዩኒፎርሚቲ ኢን ሳይዝ ኦፍ ዘ ፊርም። በፊርሞች ሳይዝ ላክ ኦፍ ዩኒፎርሚቲ ይታያል ነው የሚለን። ፊርምስ ዲፈረንት ኮንሲደርድ ዘ ሳይዝ ሰም ሜይ ቢ ስሞል ዘ አዘር ሜይ ቢ ላርጅ ሰች ሲቹዌሽን ኢዝ አሲሜትሪካሊ። ምንድነው ፊርሞች ኮንሲደርድ ሳይዛቸው ይሄ ነው ማለት አይቻልም በዚህ በኦሊጎፖሊ ማርኬት ጊዜ። አንዳንዶች በጣም ትላልቅ ቬሪ ላርጅ ሊሆኑ ይችላሉ፣ አንዳንዶች ስሞል ፊርም ሊሆኑ ይችላሉ ነው የሚለን። ነን ፕራይስ ኮምፒቴሽን እንግዲህ እንደ ሞኖፖሊስቲክ ኮምፒቴቲቭ ማርኬት በዚህም ያለው በኦሊጎፖሊም ነን ፕራይስ ኮምፒቴሽን ነው። ዘ ፊርም ሜይ ትራይ ቱ አቮይድ ዘ ፕራይስ ኮምፒቴሽን ዱ ቱ ፌር ኦፍ ዘ ፕራይስ ዋር ኤንድ ሂንስ ዲፔንድ ኦፍ ነን ፕራይስ ሜትድ ኦፍ ላይክ አድቨርታይዝመንት ሴሊንግ ሰርቪስ ዋርኒንግ ኤንድ ሰች ላይክ። ምንድነው እነሱ አቮይድ የፕራይስ ዋር ይፈጠራል ብለው ያንን ስለሚፈሩ ፕራይስ ኮምፒቴሽንን አቮይድ ያደርጋሉ። ራዘር በምንድነው ኮምፒቴት የሚያደርጉት? ነን ፕራይስ ላይክ አድቨርታይዝመንት በማስተዋወቂያ በሴል ሰርቪስ በሚሰጡት ሰርቪስ እና በተለያዩ ነገሮች በብራንድ ኔም ምናምን ኮምፒቴት ያደርጋሉ ማለት ነው። ኮምፒቴሽን ያደርጋሉ ማለት ነው። ስፔሻል ታይፕ ኦፍ ኦሊጎፖሊ ኢን ዊች ዜር አር ኦንሊ ቱ ፊርምስ ኢን ዘ ማርኬት ናውናስ ዱዋል ሞኖፖሊ። እንግዲህ ስፔሻል ታይፕ ኦፍ ኦሊጎፖሊ ማርኬት የምንለው ሁለት ፊርሞች በኤግዚስት ሲያደርጉ ነው በማርኬቱ ላይ። ያ ምን ይባላል? ዱዋል ፖሊ ይባላል። ዱዋል ፖሊ ይባላል የሚለን እንግዲህ ዘንዳ በሳመሪ አስቀምጦልናል ካራክተሪስቲክሳቸውን እና ካራክተሪስቲክሳቸውን በሳመሪ አስቀምጦልናል። የእያንዳንዱን ማርኬት የፒውር ኮምፒቴሽንን፣ የሞኖፖሊስቲክ ኮምፒቴሽንን፣ የኦሊጎፖሊ እና የፒውር ሞኖፖሊ ናምበር ኦፍ ፊርማቸው በፒውር ኮምፒቴሽን ጊዜ ላርጅ ነው፣ በሞኖፖሊስቲክ ጊዜ መኒ ነው፣ በኦሊጎፖሊ ጊዜ ደግሞ ፊው ነው፣ በፒውር ሞኖፖሊ ጊዜ ደግሞ ምንድነው ዋን ኦር ሲንግል ሴለር ነው ያለ። ታይፕ ኦፍ ፕሮዳክታቸው በፒውር ኮምፒቴሽን ጊዜ ሆሞጂኔስ ነው፣ ተመሳሳይ ነው፣ ፐርፌክትሊ ሳብስቲቲዩት ነው። በፒውር ኮምፒቴሽን ጊዜ ደግሞ ወይም በሞኖፖሊስቲክ ኮምፒቴሽን ጊዜ ደግሞ ምንድነው ዲፈረንሺየትድ ፕሮዳክት ነው። በኦሊጎፖሊ ሆሞጂኔስ ሊሆንም ይችላል፣ ዲፈረንት ፕሮዳክት ሊሆን ይችላል ብለናል። ዩኒክ ኖ ክሎዝ ሳብስቲቲዩሽን በፒውር ሞኖፖሊ ጊዜ ያለ ነው ማለት ነው። ኮንትሮል ኦቨር ዘ ፕራይስ በፕራይስ ላይ ያላቸው ኮንትሮል ምንድነው የሚለውን በፒውር ኮምፒቴሽን ጊዜ ኖ ነው፣ ነን ነው፣ ምንም ፕራይስ ኮምፒቴሽን ምንም ፕራይስ ሜከር አይደሉም፣ ፕራይስ ቴከር ናቸው። በሞኖፖሊስቲክ ጊዜ ደግሞ ሰም በት ዊች ራዘር ናሮ ኦር ሊሚት ነው። ሊሚትድ ባይ ሙቹዋል ኢንተርፕሬት ዲፐርታንስ ኦፍ ኮሊዥን ነው በኦሊጎፖሊ ጊዜ። በፒውር ሞኖፖሊ ጊዜ ደግሞ ሲግኒፊካንስ ነው ማለት ነው። ኮንዲሽን ኦፍ ኢንተሪ
ቬሪ ኢዚ ነው። በፒውር ኮምፒቴሽን ጊዜ ሞኖፖሊስቲክ ኮምፒቴሽን ጊዜ ደግሞ ሪላቲቭሊ ኢዚ ነው። በኦሊጎፖሊ ጊዜ ኮንሲደሬብል ኦብስታክል ኦር ባሪየር የሚታወቅ ኦብስታክል ወይም ባሪየር አለ። በፒውር ሞኖፖሊ ጊዜ ብሎክድ ሙሉ ለሙሉ ብሎክድ የሆነ ነው የሚለን። ኤግዛምፕል ይዘን ሰጥቶናል። ለፒውር ኮምፒቴሽን የሚሆን የአግሪካልቸር ፕሮዳክት፣ ለሞኖፖሊስቲክ ኮምፒቴሽን የሚሆን ክሎዝ እነዚህ ጫማ፣ ልብስ ምናምን የምንላቸው፣ ለኦሊጎፖሊ የሚሆን ደግሞ እነዚህ ስቲል አውቶሞቢልስ እነዚህ መኪናዎች ምናምን ማምራች ድርጅቶች፣ ለፒውር ሞኖፖሊ ጊዜ ደግሞ ሎካል ዩቲሊቲ እነዚህ ለኤሌክትሪክሲቲ፣ ለውሃ፣ ለመብራት፣ ለስልክ ለምናምን የምንላቸው ማለት ነው። እንግዲህ በቻፕተር 5 የነበረን ጨርሰናል። ይህ አቢሲኒያ ኤዱኬሽን ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ አድርጉ። በቻፕተር 6 እስከምንገናኝ ድረስ ቻው።